በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሙሴ ሆይ ተሸፈንልን። ነብዩ ሙሴ በብሉይ ኪዳን ለ40 ቀንና ሌሊት ከጾሙ ሰዎች አንዱ ነው። 40 ቀን ሙሉ እህል በአፉ ሳይገባ እንዴት አራበው? እንዴት ተሳስቻለው? የሚል ሰው ካለ ሙሴ ምን ሲያደርግ እንደሰነበተ ያላወቀ ሰው ነው። እነዚያን 40 ቀናት ያሳደፈው በታላቁ የሲና ተራራ ላይ ነበር። በዚህ ቅዱስ ተራራ ላይ እንዲቆም የተነገረው ይህ ነብይ በተራራው ጫፍ ላይ እንደደረሰ ድንገት ተራራው በደመና ተሸፈነ። ልዑል እግዚአብሔርም በደመናው ውስጥ ወረደ። በዚያም ከርሱ ጋር ቆመ። እግዚአብሔር መሐሪ፣ ሞገስ ያለው፣ ታጋሽም፣ ባለብዙ ቸርነት የሚል ታላቅ ግርማ ያለው ድምፅ በተራራው ላይ ተሰማ። ሙሴ በፍርሃት እየተንቀጠቀጠ በእግዚአብሔር ፊት ወድቆ ሰገደ። በአምላካዊ ብርሃን ውስጥ ተከቦ በእሳት መጋረጃዎች ውስጥ እያለፈ የሰራዊት ጌታ የልዑል እግዚአብሔርን ድምፅ እየሰማ ለ40 መዓልትና ሌሊቶች ከፈጣሪው ጋር ሲነጋገር ቆየ። በእንደዚህ አይነት መንፈሳዊ ዓለም ውስጥ ተወጡ የከረመ ሰው መቼ ፋታ አግኝቶ ሊርበውና ሊጠማው ይችላል? ከ40 ቀናት በኋላ ሙሴ ከተራራው ሲወርድ በግራና በቀኝ 2 ጽላት ይዞ ነበር። ወደ ህዝቡ ሲመጣ ግን ህዝቡ ወደ ሙሴ እንዳይቀርቡ ያስፈራቸው አንድ ነገር ተፈጠረ። ከተራራው በወረደ ጊዜ እግዚአብሔር ከእርሱ ጋር ስለተነጋገረ ፊቱ ያበራ ነበር። በቅዱሱ ተራራ በደመናት መካከል ቆሞ ከፈጣሪው ጋር ቃል በቃል የተነጋገረው ይህ ታላቅ ሰው 40 ቀንና ሌሊት ሳይመገብ ቢቆይም በረሃብ ከመጠውለግ ይልቅ ከአምላካዊ ጸጋ የተነሳ የፊቱ ብርሃን አንጸባረቀ። ይህንን ታምር ያዩት እስራኤልም በፍርሃት ተንቀጠቀጡ። ሙሴ ግን ፊቱ እንዳንጸባረቀ አላወቀም ነበር። የእግዚአብሔር ሰው ክብሩን ሌሎች ያዩለታል እንጂ ለራሱ አይታየውምና የፊቱ ክብር ለሙሴ አልታወቀውም። ይህ የሙሴ የፊቱ ማንጸባረቅ በብዙ ቅዱሳን ታሪክ ላይ የምናነበውና እግዚአብሔር ለሚወዳቸው የሚሰጠው አንድ ክብሩ ነው። ቅዱስ እስጢፋኖስ ሰማዕትነት ከመቀበሉ አስቀድሞ በሸንጎ ውስጥ እያለ ፊቱ እንደ መልአክ ፊት ሆኖ ሰዎች ተመልክተው የነበረው ሙሴ ላይ ያበራ የነበረው የእግዚአብሔር ክብር በእርሱ ላይ ስላረፈ ነበር። ሐዋርያት ምዕራፍ 6 ቁጥር 16። በብዙ ቅዱሳን ገድላትም ላይ ፊታቸው ሲያበራ ሰዎች ያዩቸው ቅዱሳን ታሪክ እናገኛለን። እንዲያውም አንዱ ትሑት አባት የፊታቸው ብርሃን ለሌሎች ታይቶ ለከንቱ ውዳሴ ፈተና እንዳያጋልጣቸው ብለው ሰው እንዳያገኛቸው በጨለማ ይወጡ ነበረ። እግዚአብሔር ክብር አለመፈለጋቸውን አይቶ በጨለማ ፊታቸውን አብርተው ሰው ሁሉ የነጋ መስሎት ከቤቱ እንዲወጣና ክብራቸውን እንዲያውቅ አድርጎባቸዋል። ይህ ክብር ለሁሉም ጻድቃን በሰማይ ይሰጣል። በዚያን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ። ማቴዎስ 13 ቁጥር 42። ይህ ብርሃን እግዚአብሔር ለመንግሥቱ ቢያበቃን ለእኛም የተዘጋጀ ክብር ነው። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክን መስል ዘንድ ከክብር ወደ ክብር እንለወጣለን። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18። ሊቀ ነቢያት ሙሴ ፊቱ ሲያበራ ታዲያ ለማየት እስኪሳናቸው ድረስ ስላበራባቸው አሮንና የእስራኤል ልጆች ሙሴን ተሸፈንልን ሊሉት ተገደዱ። ለጊዜው ታይቶ የተሻረውን የሙሴን የፊቱን ክብር ወይም ብርሃን ማየት ስላልቻሉ በጽላቱ ላይ የተጻፉትን 10 ትእዛዛት ለማንበብ ሲቆም ሙሴ ሕዝቡ እንዳይቸገሩ ብሎ ፊቱን በመጋረጃ ይሸፍን ነበር። ወደ ምስክሩ ድንኳን ሲገባ መሸፈኛውን ይገልጥና ወደ እነርሱ ሲመለስ ግን ይሸፍነው ነበር። ቅዱስ ጳውሎስ ሙሴ ትእዛዛቱን ሲያነብ የተሸፈነበትን ያንን መጋረጃ የሙሴን ፊት ብቻ ሳይሆን ብሉይ ኪዳንም ሳይቀር ለእስራኤል የተሸፈነባቸው ለመሆናቸው ማሳያ አድርጎ አቅርቦታል። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጻሕፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል።
ወደ ጌታ ግን ዞር ባለ ጊዜ ሁሉ መጋረጃው ይወሰዳል። በማለት ኃጢአትን ቆጥራ ታስፈረድ በነበረችው በኩነኔ አገልግሎት ወይም በኦሪት ፈንታ የተተካችውን አዲሲቱ የጽድቅ አገልግሎት ወይም ወንጌል ያልተከደነች እንደሆነችና የብሉይ ኪዳንን ምስጢራትን ሁሉ የምንረዳው ያለማወቅ መጋረጃን ወዳነሳለን ወደ ክርስቶስ ዘወር ብለን ስንመለከት መሆኑን አስረድቶናል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7 የሙሴ ፊቱ ያበራው ለምን ነበር? እስቲ ወደ ሙሴ እንመለስና እንጠይቅ። እስራኤል ለምን መሪያቸውን ትኩር ብለው መመልከት ተሳናቸው? ካህኑ አሮን እንዴት ወንድሙን መመልከት አስቸገረው? የሕዝቡ አለቆች እንደወትረው ከሙሴ ላይ ማተኮር ለምን ተቸገሩ? ያለወትሮው የሙሴ ፊት ለምን አንጸባረቀ ብለን ስንጠይቅ ሙሴ ያለማቋረጥ በደመና መካከል ከእግዚአብሔር ጋር ስለቆመና ቃል በቃል ለአርባ ቀንና ሌሊት ከአምላኩ ጋር ስለተነጋገረ ነበር። ስለተቀበለው የኦሪት ሕግ ክብር ሲባል የሙሴ ፊት በክብር አንጸባረቀ። የእግዚአብሔር ክብር በዙሪያው ስለነበር ፊቱ አንጸባረቀ። ትኩር ብለው ማየት ቢሳናቸውም እድለኞች የነበሩት የዚያን ዘመን ሰዎች የሙሴን የሚያበራ ፊቱን ተመለከቱ። እስኪ ከፈጣሪው ጋር የተነጋገረውን የሙሴን ፊት በአይነ ህሊናችን ሲያንጸባርቅ እንመልከተው። በዘመኑ ባይኖርም ለአፍታ ያን ትሁት ሰው ሙሴን አስርቱ ትእዛዛትን በጉያዎቹ ታቅፎ በሲና ተራራ ሲወርድ ፊቱ ሲያበራ እንመልከተው። እጹብ ድንቅ ነው። በሲና ተራራ በደመና ተሸፍኖ ፈጣሪውን ያነጋገረው ሙሴ ፊቱ እንዲህ ካበራ እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀኖ ያደረ የድንግል ማርያም ፊቷስ እንዴት ያበራ ይሆን? ሙሴ በእሳት መጋረጃዎች መካከል አልፎ አስርቱን ቃላት በመቀበሉ ፊቱ ካንጸባረቀ ሰባቱ የእሳት መጋረጃ በሆዷ ውስጥ ተዘርግቶ ለእግዚአብሔር ቃል ማደሪያ የሆነች የእመብርሃን ፊቷ እንደምን ያንጸባረቅ ይሆን? ለእኔስ ሁለቱም ጽላ ከታቀፈው ከሙሴ ፊት ይልቅ የእግዚአብሔርን ቃል የታቀፈችው የእመቤታችን ፊት እንደሚያበራ ይታየኛል። ሙሴ ለአንድ ወር ከአስር ቀን ያነጋገረውን ፈጣሪ ዘጠኝ ወር ከአምስት ቀን በማኅፀኗ ይዛ የወለደችው ድንግል የፊቷ ብርሃኗ መጠን ምን ያህል ይሆን? የሙሴን ፊት ትኩር ብሎ ማየት ካስቸገረ እመቤታችንን ያዩ ሰዎች ምንኛ በብርሃን ተሞልተው ይሆን? አሕዛብ በፊትሽ ይማልላሉ እንዳለው የእግዚአብሔርን እናት ያዩ ዐይኖች ምንኛ ክቡራን ናቸው። እንደ አባ ይስሐቅ እናትህን አሳየኝ ሳይሉ እንደ ዮናስና እስክንድርያስ ማደሪያህ ወዴት ነው ብለው ሳይጠይቁ እመቤታችንን ያዩ ዐይኖች ምንኛ እድለኞች ናቸው። ሰዎች ጠፈርን አዩ ተብሎ ዝናቸው ይነገራል። ጠፈሩንም ምድሩንም በመሃል እጁ የያዘን ጌታ በቅፎ የያዘችውን እመቤት ከማየት በላይ ምን ክብር አለ? ጌታ የተወለደበትን ስፍራ ማየት ምንኛ ድንቅ ነው! የወለደችውን ማየት ምንኛ ታላቅ ይሆን! በሰው እጅ ከተሰራው መቅደስ ይልቅ ልዑል ራሱ የሰራውን ሕያዊት መቅደስ ድንግል ማርያምን ማየት ይበልጣልና፣ ሰማይንና ምድርን ሙሉ ከማየት እርሷን ማየት ይበልጣል። ሰማይ ዙፋኑ ነው፣ ምድርም የእግሩ መረገጫ ነው። ድንግል ማርያም ግን እናቱ ናት። ቅዱስ ያዕቆብ ዘስሩግ እንዳለው ሰማይ አላጠባውም፣ አላቀፈውም፣ አላሳደገውም። እርሷ ግን ይህንን ሁሉ አድርጋለች። አባ ጊዮርጊስ እንዲህ ይላል፣ የሽቱ ዕቃ ሽቱ ካለቀም በኋላ መዓዛው ከዕቃው አይለይም። እመቤታችን ጌታን ከወለደችው በኋላም የመለኮቱ መዓዛ አልተለያት። የጌታችንን የክብሩን መጠን የተረዳ ሰው ማደሪያው የሆነች እናቱን እመቤታችንን ይወዳል። እንኳንስ የወለደችውን እናቱን ቀርቶ የለበሰውን ልብስ ሳይቀር አክብሮ ነክቶ ይፈወሳል። ያደረገውን ጫማ እንኳን ልፈታ አይገባኝም ይላል። ይህን የእመቤታችንን ፍቅር ስንረዳ በሰማያት የጌታ ማደሪያ ወላዲት አምላክ ወዳለችበት በደስታ ወደ ተሰበሰቡበት አእላፍ መላእክት ማኅበር ገብተን ለማየት እንበቃለን። ከሁሉም በላይ ከተአምረ ኢየሱስ በፊት ውበትህን ልናይ እንወዳለን እያለን የምንለምነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ለማየትም እንደርሳለን። መጽሐፉ በጥቂቱ የታመነ በብዙ ይሾማል ይላል። በታናሿ ብርሃን በድንግል ማርያም ያልታመነ ታላቁን ብርሃን ክርስቶስን እንዴት ሊያይ ይችላል? ጥቂት ዘመን በብርሃኑ ደስ ባለን። በመጥምቁ ዮሐንስ ብርሃንነት ካልታመንን ወደ ብርሃናት አባት እንዴት እንደርሳለን? ዮሐንስ ምዕራፍ 5 ቁጥር 35፣ ያዕቆብ ምዕራፍ 1 ቁጥር 17።
ዳዊትስ በብርሃንህ ብርሃንን እናያለን ብሎ ይለ መዝሙር 36 ቁጥር 9 ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።